የጀነቲክ ሀብትና የማህበረሰብ እውቀት አርክቦትና የማህበረሰብ መብቶችን ለመወሰን የወጣው አዋጅ ረቂቅ ማሻሻያ ቀረበ። የኢትዮጵያ ብዝሃነት ኢንስቲትዩት የጀነቲክ ሀብት አርክቦትና የማህበረሰብ መብቶች አዋጅ ቁጥር 482 ህዝባር 1998ን ለማሻሻል የሚያስችል ረቂቅ አዋጅ አዘጋጅቶ ለሚመለከታቸው አካላት ለውይይት አቅርቧል። የቀረበው ይህ የማሻሻያ አዋጅ 8 ክፍሎች፣ 46 አንቀጾችና 156 ንዑስ አንቀጾችን የያዘ ነው። አዋጁን ማሻሻል ያስፈለገበት ዋና ምክንያት የኢትዮጵያ የአርክቦት አዋጅ ከቅድመ ናጎያ ፕሮቶኮል ፕሪ ናጎያ ፕሮቶኮል በመሆኑ፣ ናጎያ ፕሮቶኮል ደግሞ በጣም ፕሪዲክተብል የሆነ ሰርተይን ማለት ግልጽነት፣ የአርክቦት አፈጻጸም በጣም ግልጽነት ያለበት አሻሚ ያልሆነ አዋጅ ማውጣት በማስፈለጉ፣ ሁለተኛ ናጎያ ፕሮቶኮል በራሱ ኢኖቬቲቭ የሆነ ፕሮቪዥንስ አሉት፣ ልክ እንደ ኮምፕላያንስ ሜዥርስ በእኛ አዋጅ ያልተካተተ ቅድመ ናጎያ ፕሮቶኮል ነው ብያለው። እነዚህን በማካተት በማስፈለጉ አርክቦት አፈጻጸሙ እና ጥቅም ተጋሪነቱም ግልጽ የሆነ አዋጅ ማውጣት አስፈላጊ በመሆኑ በግሎባል ኤቢኤስ ፕሮጀክት ድጋፍ አማካኝነት ኢንተርናሽናልና ናሽናል ኮንሰልታንት ተቀጥሮ ያለውን ክፍተት በመለየት የታዩ ክፍተቶች ቅድም ካልኩት ውጭ ሌሎችም አላሰራ ያሉ ክፍተቶችን በመለየት ረቂቅ ሰነድ ተዘጋጅተዋል። ይህ ረቂቅ ሰነድ በሚመለከታቸው ባለድርሻ አካላት ተተችቶ ግብአት ለማሰባሰብ ነው ይህንን የምክክር መድረክ የተዘጋጀው። አዋጁ የሀገሪቱ የጀነቲክ ሀብትና የማህበረሰብ እውቀት ጥቅም ላይ በመዋሉ ከሚገኘው ጥቅም ሀገሪቱና ማህበረሰቦቿ ፍትሐዊና ሚዛናዊ የሆነ ድርሻ እንዲያገኙ በማድረግ የብዝሃ ህይወት ሀብት እንዲጠበቅና በዘላቂነት ጥቅም ላይ እንዲውል ለማድረግ የወጣ አዋጅ ነው። አሁን በስራ ላይ ያለው አዋጅ ከቁጥጥር አንጻር ብቻ እንጂ ከሪፖርቲንግም ከክትትልም ኃላፊነት በግልጽ አልተቀመጠም ነበር፣ አሁን ባለው አዋጅ ማለት ነው። በዚህኛው ግን ፖስታ ቤት ላይ የሚላኩትን ሁሉ የመከታተል ስልጣንና ኃላፊነት ይሰጠዋል። ያ ማለት ግዴታ የሚኖርበታል ማለት ነው። ጉምሩክም በተመሳሳይ ሁኔቱ አሁን ለየት የሚያደርገው ይሄ የቁጥጥር ማዕከላት የምንላቸው ቼክ ፖይንትስ እየተባለ አንዱም ናጎያ ፕሮቶኮል ይህንን ፕሮቪዥን ወይም ደግሞ አዋጅ አንቀጽ ያካተተ ነው። የእኛንም በዝርዝር እነዚህ በተጠያቂነትም ኃላፊነት ሲሰጣቸው ተጠያቂነትም ጭምር ስለሆነ የበለጠ የቁጥጥር ስራችን ይጠናከራል የሚል እምነት ነው ያለኝ። ተሳታፊዎቹ አዋጁ አሻሚ እንዳይሆን በቀላሉ መረት የሚቻል ሆኖ እንዲወጣና የሀብቱ ዋና ባለቤት የሆነው ማህበረሰብ ጥቅም በአግባቡ እንዲጠበቅ በአዋጁ ላይ ቢካተቱ ያሏቸውን ነጥቦች በማስቀመጥና ሌሎች ሰፊ ሀሳቦችን አንስተው ተወያይተዋል። ብዝሃ ህይወት በሶስቱም ዳይቨርሲቲ ነው የሚያሳየን፣ በጄኔቲክ ደረጃ፣ በጂን ደረጃ ማለት ነው፣ በዝርያ ደረጃ እና በኢኮሲስተም ደረጃ የኢኮሲስተም ዳይቨርሲቲ የጂን ዳይቨርሲቲ እዛ ላይ ሲገለጽ ግን በስፒሽ ያለው ልዩነት፣ በዝርያዎች መካከል ያለው ልዩነት ይልና በኢኮሲስተም ደረጃ ያለው ልዩነት ብሎ የሚያስቀምጠውና በጄኔቲክ ወይም ደግሞ በዘረመል ደረጃ ያለው ልዩነት አንድ ነገር ሆኖ በዝርያዎች መካከል ብለን ከዛ ኢኮሲስተም በስርዓተ ምህዳር መካከል ያለውን ተለያይነት የእነሱ የሶስቱም ዳይቨርሲቲ ስለሚያሳይ ምናልባትም አሁን አዲስ አፕሮች ካለ ባውቀው ጥሩ ይመስለኛል። የሶስቱም ዳይቨርሲቲ ነው ማውቀው፣ ግን እዚህ ጋር ያለው አቀማመጡ እንትን ስላልሆነ ነው። ሌላው የ15 ትርጉም 15 ላይ ነው ያለሁት እንትን አለ፣ ግን በዝርያዎች መካከል ያለው ልዩነት ከምንል ስፒሽ ዳይቨርሲቲ ራሱ የቻለ ነው። የጄኔቲክ ዳይቨርሲቲ በምንድን ነው የምናስቀምጠው? አሁን ጄኔቲክ ዳይቨርሲቲ የሶስቱም ዳይቨርሲቲ አድርገው ነው የቫራይቲ የሶስቱም ዳይቨርሲቲ ያለው ቫራይቲ ነው ብሎ ነው የሚያስቀምጠው። እዚህ ላይ ግን በዝርያ መካከልና በዝርያ የዝርያ ልዩነት ብለን ስናስቀምጥ እንትን አያደርገውም ወይ ትንሽ ኮንፊውዝ አያደርገውም ወይ ነው የኔ። አንዳንድ ቃላቶች አሉ። ለምሳሌ ባዮኬሚካል እና ባዮቴክኖሎጂ የሚል አለ። እነዚህን ቃላቶች ለአማርኛ እንዲስማማ በማድረግ እንደገና ቢታዩ፣ ለምሳሌ ባዮ የሚለው ስነ ህይወት የሚለውን ነገር የሚይዝ ይመስለኛል። ስነ ህይወታዊ ኬሚካል ማለት ቢቻል፣ ስነ ህይወታዊ ቴክኖሎጂ የማለት ነገር ቢቻል፣ ሌላው
የጋራ ስምምነትን በሚመለከተው አንቀጽ ላይ ኢንስቲትዩቱ ውል የሚያደርገው የጋራ ስምምነት የሚያደርገው ከሌላ ተቋም ጋር ነው፣ ከሌላ ኢንስቲትዩሽን ጋር ነው አይደል? ሰዎች ከሰው በሰው መካከል አይመስለኝም። የኢትዮጵያ ብዝሃ ህይወት ሁሉ ጊዜ ስምምነት ሲያደርግ በግለሰቦቹ መካከል ሳይሆን with the other institution ነው። ስለዚህ ይሄ እንደገና ቢታይ እዚህ ጋር በሰው መካከል ሳይሆን institution ከinstitution ጋር ነው የሚያደርገው ስምምነት። እና አንቀጽ 19 የጋራ ስምምነት የሚለው አካባቢ ላይ እሱን ለማየት ሞክሬያለሁ። ሌላ አርክቦት የመቆጣጠር መብት አንቀጽ 7 አካባቢ መስለኛል እዛ ዙሪያ ላይ ነው። ሶሲዮ ኢኮኖሚክ የሚለው ያማርኛ አቻ አይኖረውም ወይ? ማህበራዊ ኢኮኖሚ ማለት አይቻልም ወይ? ሶሲዮ ኢኮኖሚ የሚባለው እና እንደዚህ አንዳንድ ቃላቶች አማርኛው ተክተው ምክንያቱም አዋጁን የሚያነቡት ሰዎች ከተማረሰው እስከ አርሶ አደሩ ድረስ ያለው ሊያነበው ይችላል እና በቀላሉ መረዳት የሚቻልበት የማህበረሰብ ዕውቀትም ይያልን እዚህ እየተቀሰም ስለሆነ ሰርቶ አደሩን እና ያካባቢን ነዋሪን የሚያካትት ስለሆነ አዋጁን ያነቡታልና ሶሲዮ የሚለውን በዛ መልክ ቢታይ። በውይይቱ ላይ የፌደራል ሚኒስትር መስሪያ ቤቶች፣ የምርምር ኢንስቲትዩቶች እንዲሁም ሌሎች ጉዳዮች የሚመለከታቸው የመንግስት ተቋማት ተወካዮች በአዋጁ ማሻሻያ ላይ ተሳታፊ ሆነዋል።